ሰላም ሰላም፣ አህመድ ይባላለሁኝ። እንግዲህ ስለ ፕሮጀክታይል ሞሽን ነው እያወራን የነበረው። ፕሮጀክታይል ሞሽን ኢኩዌዥን እንዴት እንሰራለን ምናምን የሚባለውን ነበር ጨርሰን፣ አሁን ኤግዛምፕል እየሰራን ነበረ ማለት ነው። ዛሬም አንድ ኤግዛምፕል እንሰራለን። ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ የደወል ምልክቷን በመጫን አዳዲስ ቪዲዮዎች አፕሎድ በሚሆኑበት ጊዜ እንዲደርሳችሁ እንመክራለን ማለት ነው። ወደ ዛሬው ኤግዛምፕል ስንሄድ ምንድን ነው ዲተርማይን ዘ ስፒድ አት ዊች ዘ ባስኬትቦል አት ኤ ነው የሚለን። መስት ቢ ስሮውን አት አንግል ኦፍ 30 ዲግሪ ሶ ዛት ኢት ሜክስ ኢት ቱ ዘ ባስኬት አት ቢ ነው የሚለን። እንግዲህ ይሄ ምንድን ነው የሚለን የሚለውን ስንመለከት ይሄንን ስዕል መመልከቱ በቂ ነው ማለት ነው። እንግዲህ ይሄ ምንድን ነው ይሄ ሰው እያለ አት ፖዚሽን ኤ ላይ ማለት ነው፣ ፖይንት ኤ ላይ ኳሲቱ ያለች ማለት ነው። ከግራውንድ እንግዲህ እስከ ኳሷ ድረስ ያለው 1.5 ሜትር ነው ማለት ነው። ያ ማለት እስከ እጁ ድረስ ማለት ነው፣ ኳሷ እስካለችበት ድረስ ከግራውንድ ተነስተን ማለት ነው። እና ይሄንን ኳስ ልክ እዚች ቅርጫት ኳሷ ላይ ወይንም እዚች ባስኬቷ ላይ ለመክተት ፈለገ እና በ30 ዲግሪ ወረወራት ማለት ነው፣ ከግራውንድ አንጻር ማለት ነው። ይሄ ግራውንድ ነው፣ ከግራውንዱ እስከ እዚህ ድረስ ማለት ነው። ምክንያቱም እዚህ ላይ ማወቅ አለብን፣ እዚህ ላይ 30 ዲግሪ እንደዚህ አድርገን ጻፍ ነው ማለት እዚህ ላይም ይሄ 30 ዲግሪ ነው ማለት ይሄኛውም 30 ዲግሪ ነው። ምክንያቱም ይሄና ይሄ ፓራራል ናቸው ብለን አስበን ማለት ነው። አሁን ይሄኛውና ይሄኛው ፓራራል ናቸው ከሆነ ስለዚህ ይሄኛውን ግራውንድ ብላችሁ መውሰድ ትችላላችሁ ማለት ነው። ስለዚህ ምንድን ነው በሆነ ስፒድ ማለት ነው ያችን ስፒድ ቪኤ ብለን ነው እንትን የተባለችው የተሰየመችው እና በ30 ዲግሪ ያደረገና ከዛ እዚች ቦል ወይንም ባስኬቷ ላይ ለማሳረፍ ፈለገ ነው። ይቺ ባስኬት ደግሞ ከሱ ከልጁ ማለት ነው ከባስኬት ቦል ተጫዋቹ እስከ ባስኬቷ ድረስ ያለው ሆሪዞንታል ዲስታንስ ተሰጥቶናል፣ 10 ሜትር ርቀት ላይ ያለው ማለት ነው። ስለዚህ በምን ያክል ስፒድ ቢመታት ነው ወይንም በምን ያክል ስፒድ ቢወረውራት ነው እዚች በቀጥታ ባስኬቶ ላይ የምትገባው ነው የሚለን ማለት ነው። ስለዚህ በጣም ኢንተረስቲንግ የሆነ ጥያቄ ነው ማለት ነው። ስለዚህ ስንሰራው ደግሞ በጣም ቀላል ነው እና አብረን እንሰራለን ማለት ነው። ስለዚህ እዚህ ላይ ማወቅ የሚጠበቅብን ነገር ምንም አዲስ ነገር የለውም። እስካሁን ድረስ ስንሰራ የነበረው ልክ እንደዚህ ነበረ። ልክ እንደዚህ ይደረግና ልክ እንደዚህ ማለት ነው ከግራውንድ እንነሳና መልሶ ግራውንድ ላይ ሲያርፍ ማለት ነው። አሁን ደግሞ የምንሰራው እንዴት ነው ከሆነ ሄት ላይ ከዛ ከዚህ ከ1.5 ሜትር ሄት ላይ ተነሳና ከዛ በኋላ ወረወራትና እዚህ ላይ ቢ ላይ ደረሰ። እቺ ቢ ደግሞ የምትባለዋ ቅድም ያልነገርኳችሁ ከግራውንድ 3 ሜትር ርቃ ነው የምትገኘው፣ ልክ ከፍተዋ ማለት ነው። ስለዚህ ይሄንንም እንዴት እንሰራለን የሚለውን ነገር እናያለን ማለት ነው። መጀመሪያ ላይ ምንድን ነው ሆሪዞንታል ዳይሬክሽናችን ማለት ምን ማለት ነው ስንል ሆሪዞንታል ዳይሬክሽን ከዚህ ቀደም እንደተነጋገርነው ምንድን ነው ሆሪዞንታል ኮምፖነንት ኦፍ አወር ቬሎሲቲ ኢዝ ኮንስታንት ነው። ስለ ፕሮጀክታይል ሞሽን ስናወራ ሆሪዞንታል ኮምፖነንት ኦፍ አወር ቬሎሲቲ ምንጊዜም ኮንስታንት ብለን ነው የምንሄደው ማለት ነው። ስለዚህ ይህን ኮንስታንት ብለን እንሄዳለን። ኮንስታንት ማለት ማለት ነው ቪኤ ኮስ 33 ዲግሪ ማለት ስራውት ዘ ሞሽን እኩል ነው ማለት ነው። ስለዚህ ያንን እንጽፋለን ማለት ስለዚህ ይሄ ኤክስ ማለት ማለት ነው ስንል ኤክስ ማለት ይሄ ማለት ነው ከዚህ ተነስተን እስከዚህ ድረስ ያለውን ሆሪዞንታል ዲስታንስ ማለት ነው። እቺ ሆሪዞንታል ዲስታንስ ማለት 10 ሜትር ናት። እቺ ሆሪዞንታል ዲስታንስ እንዴት ነው የምንፈልገው የሚለውን ነገር ከዚህ ቀደም እናውቃለን። ያ ማለት ሆሪዞንታል ፖዚሽን ወይንም ኤክስ ኮምፖነንት ኦፍ አወር ዲስፕሌስመንት እንዴት እንፈልጋለን ስንል ከዚህ ቀደም ተነጋግረናል። ኤክስ ኢዝ ኢኳልስ ቱ ቪኤክስአይ ታይምስ ቲ ነው የምንለው። ምክንያቱም ቪኤክስአይ ማለት ከ ቪኖት ኤክስ ኮምፖነንት ኦፍ አወር ቬሎሲቲ እንደሆነ እናውቃለን። ስለዚህ ይሄንኛውን በቀጥታ እንሰራለን ማለት ነው። ቪኖት ኤክስ አይ ማለት ነው ቪኤ ኮስ 30 ዲግሪ ማለት ነው። ስለዚህ ያንንም እንጻፍ ውስጥ ቴን እዚህ ኮንስቱ አደረግንና ቪ ኮስ 30 ዲግሪ ታይምስ ቲ ያደረግን ማለት ነው። ምክንያቱም ኤክስ ማለት ይሄው ተሰጥቶናል፣ ሆሪዞንታል ዲስታንሳችን ማለት ነው 10 ሜትር ብለን ጻፍን ማለት ነው። እዚህ ኳልስቱ አለና ቢኮዝ 30 ዲግሪ አለ ማለት ሆሪዞንታል ዲስፕሌስመንት ሆሪዞንታል ቬሎሲቲ ኦፍ አወር ሆሪዞንታል ቬሎሲቲ ኦፍ አወር ቬሎሲቲ ማለት ነው። አወር ኢኒሻል ቬሎሲቲ ማለት ነው። ስለዚህ ይሄው ቢኮዝ 30 ዲግሪ ታይምስ ቲ ያደረግነው ማለት ነው። ዘን ይሄን እስቲ ኮዝ 30 ዲግሪ ማለት ነው 0.866 ማለት ነው። ከዛ በኋላ ታይምስ ቪአይ ታይምስ ቲ ነው የምናደርገው። ዳይሬክት ሳብስቲቲዩሽን ያደረግነው ማለት ነው። ኮዝ 30 ዲግሪ ማለት 0.866 አፕሮክሲሜትሊ ወስደን ከዛ ቪ ኢኒሻል ቬሎሲቲ ሲባዛ በታይም አደረግነው ማለት ነው። እኛ አሁን የምንፈልገው ምንድን ነው ቪአይን ኢንተርምስ ኦፍ ቲ መግለጽ ነው። ስለዚህ ዲቫይደር ባይ እናደርግና 0.866 ዝመተን 10 ዲቫይደር ባይ 0.8
866t ብለን ስናደርገው የሚመጣልን ቫልዩ ስንት ይመጣልና vi = 10 / 0.866t ይመጣል። ክሪክሮስ ስታደርጉ መልሶ የኛን ኢኩዌሽን እየሰጣችሁ። ስለዚህ ይሄን ኢኩዌሽን ምን ብለን ጻፍነው? 1 ብለን ጻፍነው ማለት ነው። ስለዚህ ኢኒሻል ቬሎሲቲ የኛ ኢኒሻል ቬሎሲቲያችን ፈልጉ የተባለው መጀመሪያ ኢኒሻል ቬሎሲቲ አይደለ? ኢኒሻል ቬሎሲቲያችንን በዚህ ኢንተርምስ ኦፍ ቲ ገለጽን ማለት ነው። ከዛ በኋላ እንግዲህ ምንድን እናረጋለን ስንል ደግሞ አሁን ደግሞ ይሄ ሆሪዞንታል ኮምፖነንቱ ነው። ሆሪዞንታል ዳይሬክሽን ነው እየሰራ ነው። ይሄ ሆሪዞንታል ዳይሬክሽን ምን ያክል ዲስታንስ ነው ያለው የሚለውን ነገር ተሰጥቶናል። 10 ሜትር እኛውን ፈልጉ የተባለው ቢኖት ወይንም ቪአይን ስለሆነ ኢንተርምስ ኦፍ ቲ ገለጽ ነው ማለት ነው። ልክ እንደዚህ ቀጣይ የምናየው ምንድነው? ቨርቲካል ዳይሬክሽን ሳ ምንድነው? ምን አይነት ኢኩዌሽን ነው ያለው ስንል ከዚህ ቀደም እናቃለን ቨርቲካል ዳይሬክሽን ላይ ምንድነው አክሰለሬት ስለሚያደርግ አክሰለሬሽን አለ ብለናል። ያ ማለት ቼንጅ ኢን ቬሎሲቲ አለ ብለን የተነጋገርነው በኤክስ ኮምፖነንት በኤክስ ዳይሬክሽን ግን ኮንስታንት ነው ብለን ነበር የተነጋገርነው። ስለዚህ ቨርቲካል ዳይሬክሽን ላይ በምንመለከትበት ጊዜ ይሄን እናቃለን ዴልታ ዋይ ኢኳልስ ቱ ቪዋይአይ ታይምስ ቲ ማይነስ ሃፍ ኦፍ ጂቲ ስኩዌር የሚል ፎርሙላ እናቃለን። አሁን ከዚህ ቀደም ስትሰራ የነበረው ምንድነው ዴልታ ዋይን ዋይ ብለን እየጻፍን ነበረ። ለምን ኢኒሻል ዋይ ኢኒሻልን 0 ብለን እየሄድን ማለት ነው። ያማ ከግራውንድ ነው የሚነሳው ብለን እያሰብን ማለት ነው። ልክ እንደዚህ ብሎ የሚሄድ ከሆነ ይሄ ኢኒሻሊ ግራውንድ ላይ ስለሆነ የተነሳው ይሄ ዋይ አይ የሚባለው 0 ስለሆነ በቀጥታ ከማን ጋር ነው? ከዋይ ጋር እኩል ነው የሚሆነው ብለን ነው ምክንያቱም ወይንም ከዋይ ኤፍ ጋር እኩል ነው ብለን ነው የምንሄደው ማለት ነው። እኛ ግን አሁን እዚህ ላይ የተነሳው ከ1.5 ሜትር ላይ ስለሆነ ዴልታ ዋይን እንጠቀማታለን። ይሄ ዋይ ኢኒሻል ተብሎ ይጠራል፣ ይሄ ደግሞ ዋይ ፋይናል ተብሎ ይጠራል ማለት ነው። ስለዚህ ያንን እንጠቀማለን ማለት ነው። እስቲ እንጠቀም። ዴልታ ዋይ ማለት ነው ስንል ዋይ ኤፍ ወይም ፋይናል ፖዚሽን ኦፍ ዋይ ማይነስ ኢኒሻል ፖዚሽን ኦፍ ዋይ ብለን ነው የምንለው። ፋይናል ፖዚሽን ኦፍ ዋይ ማለት ይሄ ኳስ ፋይናሊ እዚህ ላይ ነው የሚያርፈው አይደለ? ስለዚህ ፋይናል ፖዚሽን ኦፍ ዋይ የሚባለው ከግራውንድ ወይም ይሄ ከፖዚሽን 0 ማለት ነው። ይሄ 0 ነበረ። ከፖዚሽን 0 እስከዚህ ድረስ ያለውን 3 ሜትር ተካን ማለት ነው። ከዛ ሲቀነስ አለን እዚህ ላይ ሲቀነስ 1.5 ያልነው ዋይ ኢኒሻላችን ነው። ኢኒሻላችን ማለት ከዚህ ኢኒሻል የኳሷ መነሻ 1.5 ሜትር ከፍታ ላይ ነው ያለችው። ስለዚህ ያንን የጻፍነው እንደዚህ ነው ማለት ነው። ምንም አዲስ ነገር የለውም እንጂ እስከዛ ከሰራነው ኢኩዌሽን ምንም ልዩነት የለውም። ይሄ ከፍታ የመጨመር ብቻ ነው እንጂ ምንም ልዩነት የለውም። ምንም መደናገር የለብንም ማለት ነው። እዚህ ኳልስቱንና ያ ማለት ቪአይዋይ ቲ ማይነስ ሃፍ ኦፍ ጂቲ ስኩዌር ነበረ ምን ላይ በዚህ ጊዜም ይሄው ራሱ ነው የምንጠቀመው። ቪአይዋይ ወይንም ቪዋይአይ ማለት ነው ቪአይ ሳይን 30 ዲግሪ ማለት ነው። ይሄም ማለት ነው ይሄን ዲኮምፖዝ ማድረግ ማለት ዲኮምፖዝ ሲደረግ ይሄን ከዚህ ቀደም እናውቃለን። ያ ማለት ቪአይ ሳይን 30 ዲግሪ ታይምስ ቲ ማይነስ ሃፎ 9.8 ቲ ስኩዌር አደረግን ግራቪቲ ሳብስቲቱት አደረገን ማለት ነው። ከዛ በኋላ ይሄንን ስንሰራው 3 ሲቀነስ 1.5 ማለት መልሶ 1.5 ይመጣልን አላል መልሱ ማለት ነው። ከዛ ደግሞ ይሄኛውን ደግሞ እንስራ ሳይን 0 ሳይን 30 ዲግሪ ማለት 0.5 ነው። ስለዚህ 0.5 ቪአይ ታይምስ ቲ ያደረግን ማለት ነው። ከዛ ማይነስ አደረግን 4.9 ቲ ስኩዌር አደረግን ምክንያቱም 9.8 ሲካፈለው 2 4.9 ስለሆነ ማለት ነው። ከዛ ቲ ስኩዌር አደረግን ማለት ነው። አሁን ቀጣይ ስራችን ምንድነው የሚሆነው ማለት ነው? በይሄኛውን ኢኩዌሽን እንትን ማድረግ ማለት ነው። ሪአሬንጅ እናድርገውና ወደ ኳድራቲክ ኢኩዌሽን ነው ይመጣልና አይደል? ኳድራቲክ ኢኩዌሽን ማለት ሰከንድ ዲግሪ ያለው ኢኩዌሽን ነው ይመጣልን። ያ ማለት ማይነስ 4.9 ቲ ስኩዌር ፕላስ 0.5 ቪአይ ቲ ማይነስ 1.5 ኢዝ ኢኳልስ ቱ 0 ብለን ይሄርን ማለት ነው። ያ ማለት ወደ ኳድራቲክ ኢኩዌሽን የመቀየር ስራ ማለት ነው። ስለዚህ ይሄን ኢኩዌሽን ቱ ብለን ጻፍ። ከዛ ቀጣይ ስራችን የሚሆነው ምንድን ነው? አሁን እንግዲህ ኢኒሻል ቬሎሲቲ ኢንተርምስ ኦፍ ቲ ይሄን እናውቃለን። ይሄኛው ደግሞ እንደዚሁ ይሄኛው ኢኩዌሽን ደግሞ አለ። ይሄ ኢኩዌሽን ደግሞ በሁለት ቫሪያብል የተገለጸ ነው። ያ ማለት አንደኛው በቲ ሁለተኛው ደግሞ ቢአይ የሚባል ሌላ ቫሪያብል አለ። ስለዚህ አንድ ኢኩዌሽን ሊሰራልን የሚችለው አንድን ቫሪያብል ስለሆነ ማለት በአንድ ኢኩዌሽን አንድን ቫሪያብል ብቻ ነው መፈለግ የምንችለው፣ አንዳናውን ብቻ ነው መፈለግ የምንችለው። ስለዚህ አንዳናውን መፈለግ ብቻ ስለሆነ የምንችለው ምን እናደርጋለን? ይሄንኛውን ኢኩዌሽን አምጥተን ኢኩዌሽን ዋንን ወደ ማን እንተካዋለን? ወደ ኢኩዌሽን ቱ እንተካዋለን። ያ ማለት ቪአይ ማለት ይሄው 10 ዲቫይድድ ባይ 0.8660 በሚለው ቦታ ቪአይ በሚለው ቦታ ማን እንተካለን? 10 ዲቫይድድ ባይ 0.8660 የምትለውን ቦታ እንተካታለን ማለት ነው። በቪአይ ቦታ ይሄን እንተካለን ማለት ነው። አዲስ ነገር የለውም ማለት ነው። ስለዚህ እንተካው እስቲ ሳብስቲቲንግ 1 ኢንቱ 2 ነው የሚለን ኢኩዌሽኑን 1ን ወደ ማን እንተካለን? ወደ ኢኩዌሽን 2 ማለት ነው፣ በቪአይ ቦታ ማለት ነው። ስለዚህ እንተካው
ይኸው ማይነስ 4.9 ቲ ስኩዌር ፕላስ 0.5 ኢንቱ አደረግና ዴድ 10 ዲቫይደድ ባይ 0.866 ቲ ማለት ነው። በቢአይ ቦታ ማንን ተካለ? 10 ዲቫይደድ ባይ 0.866 ቲ የሚለው ማለት ነው። ስለዚህ ታይምስ ቲ ያደረግን ማለት ነው። ችኛቱ ቲ ያለቻ ችኛቱ ቲ ማለት ነው። ከዛ በኋላ ይሄኛው ችኛቱ ቲ በዚህኛው ቲ ትጠፋለች አይደለ? ከዛ በኋላ ቁጥር ብቻ ይመጣል ማለት ከዛ ማይነስ 0.15 ነው የሚለን ይሄ ራሱ ማለት ነው። እዚህ ኳስቱ 0 ብለን ሄድን ማለት ነው። ዘን ሪአሬንጅ ስናደርገው ማይነስ 4.9 ቲ ስኩዌር ፕላስ 0.5 ታይምስ አደረግንና ይሄ ደግሞ 10 ዲቫይድ ባይ 0.866 ማለት 11.55 ይመጣልናል። ማይነስ አደረግንና 1.5 እዚህ ኳስቱ 0 ብለን ሄድን። ከዛ ይሄኛውን እናባዛው ይሄኛው ሲባዛ ምን ይመጣልናል የሚለውን እንመልከት። ማይነስ 4.9 ቲ ስኩዌር ፕላስ 5.775 ይመጣልና ይሄ ማለት ነው። ይሄ ስናባዛው 5.775 ይመጣልና ከዛ ማይነስ 1.5 አደረግን። ከዛ ይሄ ደግሞ ላይክ ተርምን አሁንም እንቀንሰዋለን ማለት ነው። ከ5.775 ይቀነስ 1.5 እናደርገው ምን ያክል ይመጣልና 4.275 ይመጣልናል። ከዛ ማይነስ 4.9 ቲ ስኩዌር ፕላስ 4.275 እዚህ ኳስ 0 ይመጣልናል። ዘን ምንድን ነው የምናደርገው? ማይነስ 4.9 ቲ ስኩዌር እዚህ ኳስ ማይነስ 4.275 ይመጣልናል። ዘን ቲን እንዴት እንፈልጋለን ስንል ፕላስ ኦር ማይነስ መጠቀም እንችል ነበረ። ነገር ግን ማይነሱ ታይም ኔጌቲቭ መሆን ስለማይችል ፖዘቲቭ ስኩዌሩት እንወስዳለን ማለት ነው። ዘን 4.275 ዲቫይድድ ባይ 4.9 እናደርግና ምን ያክል ይመጣልናል? 0.934 ሰከንድ ይመጣልናል ማለት ስለዚህ ታይማችንን አገኘን ማለት ነው። እቺ ታይም ማለት ናት የሚለውን ነገር ማወቅ አለብን። እቺ ታይም ማለት ነው ከዚህ ተነስተን እስከዚህ ድረስ የሚፈጅበት ታይም ማለት ነው። ልብ ማለት የሚጠበቅባቸው ከዚህ ተነስታችሁ እቺ ኳስ ልክ ይህን ፓስ ተከትላ እዚህ ባስኬቷ ላይ እስከ መግባት ድረስ የሚያደርሳት ታይም ማለት ነው። ለመግባት የሚፈጅባት ታይም ማለት ነው። ስለዚህ እቺን ማወቅ ይጠበቅብናል ማለት 0.934 ሰከንድ ማለት ይሄ ኳስ ወይም የቅርጫት ኳሷ እስከ ባስኬቷ ድረስ ባስኬቷ ላይ ለመግባት የሚፈጅባት ታይም ነው ማለት ነው። ስለዚህ ታይምን አገኘን ማለት ቪአይን ማግኘት እንችላለን ማለት ነው። ምክንያቱም ጥያቄያችን ራሱ ቪአይ ስለሆነ ፈልጉ የተባል ነው ማለት ነው። ስለዚህ መተካት እንችላለን ማለት ነው። ስለዚህ እንተካ ውስጥ ወደዚህኛው ኢኩዌዥን ማለት ነው። ምክንያቱም ቲን አገኘን አይደለ? ስለዚህ ቲን ዲቫይደር ባይ እናደርግና 0.866 ታይምስ እናደርግና 0.934 ብለን ስራችንን እንጨርሳለን ማለት ነው። ፍሮም ኢኩዌዥን ዋን ነው የሚለን። ከኢኩዌዥን ዋን እንግዲህ 10 ዲቫይደድ ባይ 0.866 ነው አይደለ? እዚህ ኳር ውስጥ እናደርግና 10 ዲቫይደድ ባይ 0.866 ታይምስ እናደርግና 0.934 አደረገን። እዚህ ኳር ውስጥ ስንት ይመጣልና 12.34 ሜትር ፐር ሰከንድ ይመጣል ማለት። ስለዚህ ይሄ ኢኒሻል ቬሎሲቲያችን ነው ማለት ነው። ስለዚህ ይቺ ኳስ 1.5 ሜትር ከፍታ ላይ ሆና ቶሮራ ቢ ላይ ለመድረስ ቢ ደግሞ ከ3 ሜትር ከፍታ ላይ ያለችው ለመድረስ ከተፈለገ በ30 ዲግሪ ከፍታ ማለት ነው። በ30 ዲግሪ ከፍታ ማለት ነው። በምን ያክል ስፒድ መመታት አለባት ማለት ነው? በ12.36 ሜትር ፐር ሰከንድ ስትመታ ከ0.934 ሰከንድ በኋላ ልክች ኳስ ባስኬቷ ላይ ትገባለች ማለት ነው። ስለዚህ ይሄንን ማወቅ አለብን ይህም ማወቅ አለብን ማለት ነው። ስለዚህ ምንድን ነው ስናጠቃልለው ዜርፎር ዘ ኢኒሻል ቬሎሲቲ አት ኤ ኢዝ እንላለን። ኢኒሻል ቬሎሲቲ አት ኤ ላይ ማለት ኢኒሻል ቬሎሲቲ አት ፖይንት ኤ ላይ መሆን ያለበት ስንት ነው ማለት ነው? 12.36 ሜትር ፐር ሰከንድ መምታት አለብን ማለት ነው። እቺ ኳስ ከ10 ሜትር ርቃ ሆሪዞንታሊ ማለት ነው እንደዚህ ነው 3 ሜትር ከፍታ ላይ ቢ ላይ ለመድረስ ከተፈለገ ወይንም በቀላል አማርኛ እዚህ ቅርጫት ኳሷ ውስጥ ላይ ለመግባት ማለት ነው። ለመግባት በምን ያክል ስፒድ መመታት አለበት ማለት ነው? አት ፖይንት ኤ ላይ ማለት ነው 12.36 ሜትር ፐር ሰከንድ ሲመጣ ከ0.934 ሰከንድ በኋላ በቀጥታ ይገባል ማለት ነው። ስለዚህ ይህን ማወቅ አለብን ማለት ነው። ስለዚህ ኤግዛምፕላችን በዚህ ጨረስን ማለት ነው። ሰብስክራይብ ያላረጋችሁ ሰብስክራይብ በማድረግ እንድትረዱን ነው የምንለው ማለት ነው። ላይክ፣ እንደዚሁ ሼር፣ ኮሜንታችሁንም ጻፉልን። ለዛሬ ላይ ይበቃናል። እናመሰግናለን።